ባለፈው አንድ ቪዲዮ ከሰራው በኋላ እንደዚህ አይነት ሊንክ ደረሰኝና ምን እንደሆነ አላወቅኩትም። እስቲ እንክፈተውና እናየዋለን። ኦ ማይ ጋድ ይሄ ማለት ባለፈው የሰራሁት ቪዲዮ ጋር ተመሳሳይ የሆነ ማለት ነው። አንድ አይነት ነበር። ያኛው ግን የሚለው ምንድነው hc/video.xyz ግን አሁን መጨመርላችሁ አዲስ መረጃ አለ። ባይ ዘ ዌይ ብዙ ነገር አሻሽለው በተለያየ መልክ መጥተዋል። ይሄው እንደምታዩት እንደነገርኳችሁ 0.6 ዶላር በደቂቃ ማለት ነው። በ10 ደቂቃ 6 ዶላር የሚያስገኝ ዌብሳይት ነው ተብሎ ነው የመጣው። ስለዚህ እነኚህ ቪዲዮ ለማየት ምንድነው ማድረግ ያለብኝ? ለምሳሌ እዚህ ጋር 17 ዶላር ወይ ደግሞ በኢትዮጵያ ሲመነዘር 797.85 ይለኛል። እስቲ ወጭ ስለው ምን ይላል? ስታርት ዋቺንግ ይለኛል። ኦልሬዲ ሎጊን ያረኩት ስለሆነ ስለዚህ ለምሳሌ ስታርት ዋቺንግ ቢለው ስንት ደቂቃ ያስቆየኛል ማለት ነውนะครับตอนนี้หลายคนอาจจะยังหมุนไป ይኸው ጀመረ 1717 ደቂቃ ሰከንድ ይቅርታ 1717 ሰከንድ እዚህ ጋር ካየውኝ የተባለውን ብር ይሰጠኛል። ኦኬ እሺ ወደ ዋናው እንትን ላይ እንምጣና ይሄው እዚህ ጋር ነው የሚለው watch video and get 0.6 USD ወይም በኢትዮጵያ 27 ብር እንዲሁም ደግሞ ለጓደኞቻችሁ ሼር ካረጋችሁ እነሱ ከሚያገኙት ላይ 40% ታገኛላችሁ ይላል። ከዛ እዚህ ጋር አሁን የተጨመረው አዲስ ነገር እኔ ስንት አለኝ 12 ዶላር 12.61 ዶላር ወይም ደግሞ በኢትዮጵያ አቆጣጠር 584 ብር ማውጣት የምችለው መቼ ነው? የኔ ሪፈራል ኮድ ይሆንና እኔን ኢንቫይት ያደረገኝ ሰው ይሄንን አግኝቷል ይላል። ቱ ቢ ሆነስት አላቀው ከነ ማለት ነው። እስቲ ዊዝድሮ መኒ ያለኝን 12.61 ዶላር እነኚህን አማራጮች ያመጣልኛል። በቪዛ ነው፣ በማስተር ካርድ፣ በቢትኮይን፣ በፎን ቢል ነው ወይም ፔፓል፣ ባንክ ሲስተም፣ ዌስተርን ዩኒየን እነኚህን ሁሉ ያስመርጠኝና በምንድን ነው ለምሳሌ በዌስተርን ዩኒየን ነው ብለው ማለት ሀገሮችን ያስመርጠኛል እዚህ ጋር ማለት ነው። አሁን እኔ ያለው የት ነው? ኢትዮጵያ ይላል። ኦኬ ስምን አስገባ ምናምን ይላል። እሺ ያው አስገባኝ። እሺ አስገባኝ withdrawal money. You see, you have not reached the minimum withdrawal money. 200 ዶላር አልደረስክም አለኝ። ከዚህ በኋላ ባለፈው ምን ብያችኋል? 200 ዶላር ስትደርሱ ደግሞ ምን ያደርጋል? ለ30 ሰው ሪፈር ማድረግ አለባችሁ ይላል። ለ30 ሰው ሪፈር ስታረጉ 30 ሰዎች በሙሉ ጆይን ማድረግ አለባችሁ። እንደገና እነሱ ጆይን ካረጉ በኋላስ እንደገና ደግሞ ምን ማድረግ አለባችሁ? መጠበቅ አለባችሁ። ከስንት ከ30 እስከ 60 ቀን። እዚህ ጋር አሁን ጌት ኤክስትራ ሪዋርድ 1 የምትለውን እችን እስቲ እንጫናትና እኔ በዚህኛው ደግሞ የመጡትን አሁን ያለው ማለት ነው አዲሽናል ኤክስትራ ሪዋርድ ሊሰጠኝ የሚችልበትን መንገድ ሎድ እያደረገ ነው። ይሄ እንግዲህ እንዳለንበት ኔትወርክ ኮኔክሽን ኮንግራቹሌሽን ይላል። ይሄ ዲር ክሮም ዩዘር ለክሮም ተጠቃሚ you are today lucky visitor for December 11 2021 ዛሬ ማለት ነው። ስለዚህ ሳምሰንግ ጋላክሲ S20 ሊሰጠኝ እድለኛ ነኝ። እሺ እነኚህን ጥያቄ ከመለስክ ምን አለ often do you use Chrome መቼ ትጠቀማለህ? ሁሌ እጠቀማለሁ። how satisfied were you with the previous version of ምን ያህል satisfied ነህ ከዚህ previous በነበረው ላይ very satisfied በለው። which other web browser do you use ሌላ ምን ትጠቀማለህ? ለኢንተርኔት ብራውዘር አለኝ ፋየርፎክስን አልኩት። መቼ ኢንተርኔት ትጠቀማለህ? every day። መልሶቼ ምን እያደረገ ነው? እየላከ ነው ማለት ነው። thank you for your participation ይላል። ስለዚህ ከዛ ሪዋርድ ለማግኘት ይሄን ቀለም ሲስተም ክሊክ ይላል። እስቲ ሎዲንግ you are selected yes winner አሸናፊ ናችኋል።
ግን አሁንም ስልኩ እንዲደርሳችሁ ምን ማድረግ አለባችሁ? ኮንግራቹሌሽንስ ሃው ቱ ክሌም ዩር ፕራይዝ። ሽልማታችሁን ለመቀበል ምን ማድረግ አንደኛ ኮል አወር ነምበር፣ የእኛን ቁጥር ደውሉ። ፎሎ ዘ ኢንስትራክሽን ቱ ፓርቲሲፔት። ደውሏል። አሁን ብትደውሉ ምን ያደርጓችሁ? እውነቱን ልንገራችሁ። እስቲ እንደውል። በስልክ አልደውልም፣ በትሩ ኮለር ልደውልላችሁ። ቁጥራቸውን እንደዚህ አይነት ቁጥር ነው ያለው፣ የማይታወቅ ሃሽታግ ዶት ያለው። አንደውልም። ከዛ እንመለስና እስቲ ኮሜንቶችን እኔ ታንክ ዩ ቡም ሃፒ ቱዴይ አይ ሃቭ ሪሲቭድ ማይ ጋላክሲ ቪያ ሜል ስቲል ካንት ቢሊቭ ኢት ታንክ ዩ ኢዝ ዜር ሰምዋን ሁ ሪሊ ዎን። ይሄኛውን አያችሁ እዚህ ጋር ምን እንደሚጠይቅ ያሸነፋል ወይ? ያ እኔ በሙሉ ስቲል ዌቲንግ I couldn't believe it that I actually won. It was my dream to have an item. ጆክ እንደሆነ ስቲል ዌቲንግ። እነኝን ሁሉ ከሞላችሁ በኋላ ትጠብቃላችሁ፣ ግን አታገኙ። ስለዚህ ይሄ ሁለተኛ ሜተድ ማጭበርበሪያ መንገዳቸው። ኢት ኢዝ ፌክ ስካመር፣ አጭበርባሪዎች ናቸው። ልክ አሁን ቁጥራቸውን ዲቴክት ካረጉ በኋላ አንድ ሌላ የደረስኩበት መረጃ ምንድን ነው? አካውንታችሁን አክሰስ አድርገው ሃክ ያደርጋችኋል። በዛኛው መጀመሪያ በሰራሁላችሁ ቪዲዮ ላይ $25 እንድትከፍሉ ይላሉ። ከዛ በኋላ ግን ምንም ብር አይልክላችሁም፣ ብራችሁን ይወስዳሉ፣ ሃክ ያደርጋሉ። ስለዚህ ከአሁን በኋላ ማንኛውም እንደዚህ አይነት ዌብሳይቶች ተመሳሳይ ናቸው። $0.6 በሰከንድ እያሉ ነው ሲጀምሩ ማለት ነው። ይህን ያልታገኛችሁ ቪዲዮ ስላያችሁ ፌክ HC WM video.xyz የፈለገውን ይበሉ፣ እናንተ አትመኗቸው። ይሄው ማረጋገጫ አቅርቤላችኋለሁ። በሁለተኛው መንገድ ነው የመጡት። ሁለተኛ ቪዲዮ ነው የሰራሁት። ቪዲዮ ከተመቻችሁ ላይክ ሼር አድርጉ፣ ለጓደኞቻችሁ ሼር አድርጉ። ኮሜንት ላይ ምን እንደምሰራላችሁ ጥያቄ ማንኛውም ነገር ካለ ጻፉልኝ፣ ለመመለስ ዝግጁ ነኝ። ለዛሬ ነበርኝ ይሄ ነው። ሰላም ያቆየን።